አማኑኤል ሀብታሙን ከወደዳችሁት ምርጥ የፊልም ስብስቦቻችንን ሙሉ ለሙሉ ማየት አለባችሁ። አምስተኛ ማወቃል ገበል አማረኝ 2005 አማረኝ በካም ግሎባል ፒክቸርስ የተዘጋጀ ሲሆን በተካበታዲዮስ ዳይሬክት ተደርጓል። ፊልሙን በድርጊት የተሞላ ሮማንስ ኮሜዲን ዘውግ የያዘ ነው። በዚህ ፊልም ላይም ዋና ገጸ ባህሪውን የሚጫወትልን አማኑኤል ሀብታሙና ባዩሽ ከበደ ሲሆኑ በተጨማሪም ተወዳጅ የሆኑ አርቲስቶችን አካቷል። አማኑኤል በዚህ ፊልም ላይ ጥሩ ትወና ያሳየናል። አማረኝ ታሪኩን የሚያደርገው አንድ ጠንካራ የቢሮ ሰራተኛ በስራ ላይ የሚያጋጥሙና በትዳር ህይወቱ ላይ ያሉትን ጫናዎች አጋጣሚዎች እንደ ቀልድ እየዋዛ የሚያሳየን ሲሆን አማኑም ገጸ ባህሪው ተስማምቶ እንደሰራ ያስታውቃል። እኔ ለራሴ በሽተኛ ነኝ፣ በእግዚአብሔር እጅ ያለው ሰው ነኝ፣ በምን አቅሜ? አረ ሄኖክ አንድ ነገር በላት እባክህ። አራተኛ ከቀጣይ አመት ጀምሮ የዚህ ኬክ ነገር ወደ ድፎ ዳቦ ተሸጋግሯል። ምክንያቱም የኬኩ ዋጋ ከአቅም በላይ የናረ ስለመጣ አይቻልም። እቺ ትንሽዋንም ዛሬ ትቻት ያልመጣውት ያባታችን አደረ ስለሆነ አሁን እቺ ሙልጭልጭ የአምስት እንጀራ ዋጋ መያዟ እንደው ነውር አይደለም። ስቄ ለሙት 2011 ስቄ ለሙት በሆግ ፊልምስ ተዘጋጅቶ የቀረበ ሲሆን በኑር አክመል ደግሞ ዳይሬክት ተደርጓል። ስቄ ለሙት ሮማንስ የፊልም ዘውግ ያለው ሲሆን በተጨማሪም ተመልካቹን ጥርስ የማያስከድን ኮሜዲ ፊልም ነው። ስኬ ለሙት ዝነኛ የሆኑ ገጸ ባህሪያትን ሲይዝ ከነዛም ውስጥ አማኑኤል ሀብታሙና ኢዮብ ዳዊት ይዝልናል። በተጨማሪም አዳዲስ የሆኑ ተዋናዮችንም አካቶ የያዘልን ፊልም ነው። ስኬ ለሙት ጭብጡን ያደረገው አንድ ቤተሰቡን ወዳድ አገሩን ወዳድ በሆኑ አንድ ገጸ ባህሪ ሲሆን ገጸ ባህሪውም ለነገሮች ቦታ የሚሰጥ በትምህርት ቀልድ የማያቅና ለትዳሩ ታማኝ የሆነ ገጸ ባህሪን ያሳየናል። አማኑኤል ሀብታሙን መስሎ ሳይሆን ሆኖ አሳይቶናል። ማትሪክ ምን አባህ ብለህ ልትመልስልኝ ነው? እዚህ ስለ አንስታይን ለፍልፈ ጨርሰ አንድ ደቂቃ 100 ደቂቃ 100 ደቂቃ 1 ደቂቃ አንተ ምን አባህ አውቃ? ሶስተኛ ረቡኒ 2006 አሁን ቀልድ አይደለም። ወደ ውጪ እንደምወጣል ነግርሽ ነው የምጣው። መስከንም ትለው ለሶስቀን ረቡኒ በጋላክሲ ፊልም ፕሮዳክሽን ተዘጋጅቶ የቀረበ ሲሆን የቅድስት ይልማ ፊልም ነው። ረቡኒ የፊልም ዘውጉን ያደረገው ሮማንስን ቁም ነገር አዘልና ቀልድም ተክሎበት የተሰራ ፊልም ነው። ረቡኒ ምርጥ ተዋናዮችን የሚያቀርብልን ሲሆን አማኑኤል ሀብታሙና ሩታ መንግስታብ ተሳትፈውበታል። ረቡኒ የፊልሙን ጭብጥ ያደረገው አንድ ሀብታም ነጋዴ ለአዲስ ፋብሪካ መሬት ለመግዛት ይሞክራል፣ ነገር ግን የመሬት ባለቤት ከሆነችው ወጣት ሴት ጋር የተወሳሰበ ግንኙነት ሲፈጠር ያሳየናል። በዚህ ፊልም ላይ አማኑኤል ሀብታሙ ድንቅ ብቃቱን ያሳየናል። ይመጣው ካንቺ ጋር ልቀልድ ይመስል ህይወቴን ከቅድ ውጭ እያረግሽ ብዙ ነገር እያበላሽ ጊዜ ሞራልን እየገደልሽ። ሁለተኛ ከሳሽ እንደ ተወለደ ልጅ ሶስተኛው አይን 2011 ሶስተኛው አይን በኤርሚያስ ታደሰ ዳይሬክት የተደረገ ሲሆን በJ123 ፕሮዳክሽን የተዘጋጀ ነው። በሀገራችን ከሚሰሩ ፊልሞች ያልተለመዱ እና አዲስ የፊልም ድርሰትን የሚያሳየን ነው። ሶስተኛው አይን ለባንተልታይ ሮማንስና በድርጊት የተሞላ ፊልም ነው። ሶስተኛው አይን ተወዳጁን አርቲስት አማኑኤል ሀብታሙን ዋና ገጸ ባህሪ ያደረገ ሲሆን አማኑም አሪፍ አድርጎ ተጫውቶታል። ቶሎ ወባ ወባ አይታኑሩ አኮኩባ ወትነሳ አላወቀች ወይ ኩኩባ። አንደኛ ትላፋለ ደሞ እንደገና እንሳሮ 2012 እንሳሮ በየኔነ ፊልም ፕሮዳክሽን እና በአፍራን ስቱዲዮ የተዘጋጀና በመስጋና አትናፉ ዳይሬክት ተደርጓል። እንሳሮ በአብዛኛው ፊልም አድናቂ ያስጨበጨበና በአብዛኛው ተመልካች ማየት የሚፈልገው አይነት ፊልም አሳይተውናል። እንሳሮ ጭብጡን ያደረገው አንዲት ጋዜጠኛና የካሜራ ባለሙያ የሆኑ በአንድ የሀገራችን ክፍል ሄደው ያልተጠበቁት ነገር ሲያጋጥማቸው የሚያሳየን ፊልም ነው። የፊልም ዘውጉን ያደረገውም አክሽን ልብ አንጠልጣይና ሮማንቲክ ትዕይንትን ያሳየናል።
በዚ ፊልም ላይም አማኑኤል በጣም ምርጥ አድርጎ ተወናውን ተጫውቶልናል። ልክ ያከባቢውን ቋንቋ ለባበሳናናት መስሎ ሳይሆን ሆኖ አሳይቶናል። ወያረ ወላይ ማሳመሶይ በኛ ዝርዝር ይስማማሉ? ባኮን ባስተያየት ውስጥ ያሳውቁን። በ5 እና ምርት 10 የፊልም ቪዲዮዎች የቤባ ፊልሞችን ሰብስክራይብ ማድረጎን ያረጋግጡ።